ፕሮፌሰር ፍቅሬ በርግጥም እርሶ በመርመር የደረሱበት የታሪክ ጥናት እኔ ማንዳንድ መረጃዎችን ለማየት እንደመከርኩት የጥንታዊ ግብጽ ስልጣኔና ኢትዮጵያ ስልጣኔ ብዙም ይያዙባቸው ነገሮች አሉ። የመረጃ ይያዙ ስካሎን ድረስ ነገር ግን በሃይማኖት ታሪክና በአለም ታሪክ መካከል መስመር እንዳለ ደሞ ያው ይታወቃልና የርሶን ጥናት በማጣጣም ረገደስ አሁን የተከሱልን በተለይም ደግሞ በሃይማኖት መጽሐፍ በስፋት የተጠቀሰ ነው። ሃይማኖት መጽሐፍ በአብዛኛው መቸታቸው መካከለኛው ምስራቅ ነው። ክርስትናም አይሁድም እስልምናም ዛው ተመስርተው ዛ አካባቢ ያለውን መቸት ይጠቅሱልናል። ኢትዮጵያ ደግሞ ለመካከለኛው ምስራቅ አጠቃላይ ታሪክ ተካፋይ ናት በብዙ ማስረጃዎችና ምናልባት በሃይማኖትና በአለም ታሪክ ጥናትና እይታ ያለው መስመር እስቲ ምን ይመስላል? ይኸውል ስለ ግብጽ አነሳ የግብጽ ፈርዖኖችም አንስተሃል። ስለ ህንደኬዎቹ ግን አላነሳህም። ህንደኬዎች ማለት ህንደኬ ማዕረግ ነው። የኢትዮጵያ ሴቶች በግብጽ ላይ የነገሱበት ማዕረግ ነው። ህንደኬ አንደኛ፣ ህንደኬ ሁለተኛ እየተባሉ የነገሱበት ነው እና ባለ ከአጼ አክሱማይት አዚት የተባለች የአክስቱን ልጅ የመጀመሪያዋ የግብጽ የሊቢያ እና የኑቢያ የሱዳን የዛሬ ማለት ነው ንግስት አድርጎ ሾማትና ህንደኬ በሚል ማዕረግ እስከ ዛሬ ድረስ ማለት እስከ የዛሬ 2500 ዓመት ድረስ እነዚህ ሴቶች በተከታታይ ወደ 19 ቁጥራቸው የሚደርስ የልጅ እየተዋለዱ ገዝተዋል። ግብጽን ሴቶች ሊቢያን፣ ግብጽን፣ ኑቢያን የኢትዮጵያ ሴቶች ከፈርዖኖቹ ከወንዶቹ ውጪ ነው ምልህ እና ስማቸው ሁሉ መጽሐፊያ ውስጥ አለ፣ ተመዝግቧል። ናኒ የምትባላለች፣ ቅንዳቅስ አንደኛ፣ ሁለተኛ ሙዝሊቢያ የምትባላለች፣ አንጥያ የሷ ልጅ፣ አንስጥያ የሷ ልጅ፣ አንጣጥያ እንደዚህ የሚባሉ አራቱ በተለይ የሙዝሊቢያና ልጆቿ እነዚህ ከቁንጅናቸው ብዛት የታመመ ይድናል ብለው ስላሰቡ የዛን ዘመን የሊቢያና የኑቢያና የግብጽ ሰዎች ያመልኳቸው ነበር። እንደ አማልክት ሰው አይደሉም፣ አማልክት ናቸው ተብለው የሚመለኩ ናቸው። እስከዚህ ደረጃ የነበሩ ናቸው። ወንዶቹንም ስታይ ከአክሱማይት ከራሱ ጀምሮ አክሱማይት ለምሳሌ የዛሬ 2850 ዓመት በስድስት እና ሰባት ዓመት እድሜው ላይ የግብጽ ፈርዖን ነበረ። እሱንም አብረውት መንግስቱን የሚያስከብሩ ጸጥታና የሚጠብቁ 350 ሺህ የአማራ ሰራዊት ነበሩት። አሁንም ድረስ እዛ የቀሩት አማራ ይባላል ቦታው፣ አማራ ወይም አማርና ይባላል። ግብጽ ውስጥ ማየት ይቻላል ጉግል ተደርጎ። አማርና የኢትዮጵያን ጥንት የነበሩበት ሰፈር ነው። ቅድስት ማርያምና ቅዱስ ዮሴፍና ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ እንደሚለው ሄሮድ እንዳይገላቸው መልአኩ ገብርኤል መጥቶ ዮሴፍን ይዛቸው ወደ ግብጽ ሽሽ አለውና ወደ ግብጽ ሄዶ ግብጽ ሄደው ኖሩ ይላል ሶስቱ። ከዛ ደግሞ ሄሮድ ሞቷልና መልሳቸው ከግብጽ ብሎት ይዟቸው ከግብጽ ተመልሰው ወደ እስራኤል መጡ ይላል። አሁን እንግዲህ ግብጽ የት እንደኖሩ አይነግርህም መጽሐፍ ቅዱሱ። በእኛ መዝገብ ላይ ግን አማርና የተባለ በአክሱማይት ጊዜ ኢየሱስ ከመወለዱ ከ850 ዓመት በፊት ጀምሮ የተከተመ ሰፈርና መንደር ላይ ነው ጥገኝነት ያገኙት ሸሽተው ከሮማውያን። ምክንያቱም ግብጽ ለሁለት ተከፍሏል። አንዱን ክፍል ወደ ካይሮ ያለውን ሮማውያን ናቸው ያዙት፣ ከዛ በታች ያለውን እኛ ነን የያዝነው። ድሮ ሁሉም የኛ ነበር። የእኛ ቤተሰብ ተጣልቶ በመሀል ፐርሺያንስ ገቡ። ከፐርሺያንስ ላይ አሌክሳንደር ትልቁ የሚባለው ነጥቆ ወሰደ ወደ ካይሮ ያለውን፣ በስሙም አሌክሳንድሪያ ብሎ አንዱን ከተማ ሰየመው። ከዛ በኋላ ደግሞ ግሪኮች ሲወድቁ ጣሊያኖች ከግሪኮች ነጥቀው ያኛው ክፍል ወደ ካይሮ ያለው የኢትዮጵያ ጥንት የነበረው የሮማውያን ነበር ኢየሱስ ሲወለድ። ስለዚህ ሸሽተው ወደ ካይሮ ቢሄዱ ኖሮ እነ ቅዱስ ዮሴፍና ቅዱስ ማርያም ይያዙ ነበረ። ስለዚህ ወደ ኢትዮጵያው ግብጽ ነው የመጡትና እዛ ኖረዋል። እስከ ቅርብ ጊዜ እንኳን የእኛ ነበረ ያው ሁሉ ግዛት እና ፈርዖኖች እንትን ግብጾች የሚያምኑበት እንኳን አሁን ስትጎበኝ ፒራሚዱን የሚያምኑበት እስከ 750 ዓመት በተከታታይ ኢትዮጵያኖች የገዙበት ስንተኛው ዳይናስቲ ነው
ወይም ስርወ መንግስት አንደኛው ስርወ መንግስት 750 የሚፈጀውን ይሄ ኢትዮጵያን በተከታታይ የገዙበት ነው ብለው ለሀገር ጎብኚው ሊያስጎበኛሉ። እኛ ግን ከዛ በላይ ነው ፒራሚድ እንትን ያለበትን ቦታ በመሞላ ኢትዮጵያኖች ውስጡ የጽፈዋል በሃይሮግሊፊክስ ግን ያማርኛ ሆኖ የተገኙአሉ ብዙ ጽሁፉ በሃይሮግሊፊክስ ወይም የስዕል የጥንት ስዕል ሲሆን ስታነባው ያማርኛ ቃላት ነው የሚጠራል እና ያን ምክንያቱም አማሮች በዛሬ 2850 ዓመት ጀምሮ ስላሉ በዛ ቦታ ላይ ያው በፊደሉ ተጠቅመው ቋንቋቸውን ይጽፉበት ነበር። አሁን አንድ ጥቁር አሜሪካዊ ጓደኛ አለኝ ቀድማያቴ አያቴ ኢትዮጵያዊ ነው ይላል እሱ ሃይሮግሊፊክስን ተምሮ አጥንቶ የጥንት ግብጽን ፊደል አማርኛ አይችልም አጥርቶ ስለዚህ በመዝገበ ቃላት ያያየ ያማርኛና የዛ ያነብልኛል ለኔ ሃይሮግሊፊክሱን የግብጽን ፊደል እና አማርኛ አለ ውስጡ ትግርኛም አለ አንዳንዱ ላይ እና እንዴት ነው ይሄ ነገር አማርኛ እኮ ነው ስለው ይሄን እኮ ምል የናንተ እኮ ስልጣኔ እናንተ ናችሁ ፈርዖኖች እናንተ ናችሁ ግብጽን የመሰረታችሁት ይሄው ማስረጃው እኮ ተገኘ ይለኛል። ግብጽ የግብጽ ጥናት የሚያጠኑት ደግሞ አማርኛ ሊሆን አይችልም ብለው ስላሰቡ የሞተ ቋንቋ አይነት አድርገው ነው የሚያስቡት አልገባቸውም። ይሄ ሰውዬ ግን ቀደማቸው መጽሐፍ ብዙ ጻፈ በተከታታይ ይሄን የሚያረጋግጥ ከነስዕሉ ከነእንትኑ ያረገ እንዳለ እና ስለዚህ የግብጽ መስራችም እኛ ነን። ምን ያስደንቃል የሰው ልጅ ዘር መጀመሪያ ነን አይደለም እንዴ? ይሄ አባይ ወንዝ አለ አይደለም እንዴ? በላው ላይ መርከብ እንሰራለን አፋሮች ትልልቅ መርከብ በአለም ዙሪያ መሄድ በዛን ጊዜ ይሰራሉ። በዛ ተሳፍረን ወረድ ብለን ግብጽ ላይ ሜዳ አግኝተን ስልጣናችንን በመሰረት አያስደንቅም። አዎ ይሄ እንግዲህ የአማርኛ ስሮ ግንድ ቋንቋ ሊሆን ይችላል። ምናልባት አማርኛ በይፋ በስራ ላይም በጽሁፍ ላይ ጀመረበት ጊዜ ጋር ግን በጣም ስለማይገናኝ ዘመኑ ማለት ነው። አዎ እንደዛ ሆኖ ነው እንጂ ሁሉም እኛው ነን። ግብጽንም ስልጣኔ የመሰረት ነው ፈርዖኖቹም የኛው ናቸው። ስማቸውም አለ መልካቸውም አለ ዲኤንኤያቸውም ወጥቶ ተጠንቷል ኢትዮጵያዊ ሆናል ከመቃብር አውጥተው ስፊንክስ ላይ ያለ ሁሉ አለ አፍንጫውን ሰበሩት ጥቁር መሆኑ እንዳይታወቅ ነጮች እና ሁሉም የስልጣኔው የግብጽ ስልጣኔ የሊቢያ ድረስ የነበርን እኛ ነን። እስከ ሙሪታንያ ድረስ ሞሮቴዎች ሄደዋል። ሞሮቴ የሚለው ሙሪታንያ ከኛ ሄዱ ናቸው። ታንዛኒያ የተባለ መሪ ወደ ታንዛኒያ ጥንት የዛሬ 3400 ዓመት ሄዷል። አትላንቲክ ኦሽን አሁን ተብሎ የሚጠራው በምዕራብ አፍሪካ በኩል ያለው ኢትዮጵያን ኦሽን ነው የሚለው በዛን ጊዜ። በጀርመንም ኢትዮጵሽ ኦሽን ይላል፣ በእንግሊዝኛ ኢትዮፒክ ኦሽን፣ በስፓኒሽም እንደዛው ይላል። ኢንዲያን ኦሽን የሚለው ኢትዮጵያን ኦሽን ነው የሚለው። እዩት ጉግል አርጋ አንተ ኤንሸንት ማፕ ኦፍ ኢትዮጵያ የጥንት የኢትዮጵያ የጥንት የአፍሪካ ካርታ ብለ በገባ ጉግል አርገ ብቅ ይልልሃል። ሁሉ ኢትዮጵያ ነበር የሚባለው አፍሪካ በሞላ ባህሩ ሁሉ ኢትዮጵያ ነበር። እኛ ያሁን ትውልድ ዘመንን ይሄንን ስለማናውቅ እናም ደሞ በፖለቲካ ሰክረን ያገራችንን ታሪክ ምናጣጥለውና አጭር እድሜ የምንሰጠው እንጂ በሚሊዮን ውስጥ የሚቆጠር ነው ኢትዮጵያ ታሪክ። በድንቅነሽ በሉሲ በኩል ሊድ ካልክም ከነ ዘመዶቿ ከነሱ 4 ሚሊዮን አመት ነው። በመጽሐፍ ቅዱስ ሄዳለው ካልክ ያዳምና ያውን ታሪክ እዚሁ ጎጃም አሁን ዛሬ ጎጃም የሚባለው ነው። ያኔ ጎጃም አይባልም፣ ያኔ ኤዶም ገነት ነው። ያኔ ኤዶም ገነት እዚሁ ጣና ዙሪያ ላይ የነበረ መሆኑን ተነጋግረንበታል፣ መጽሐፍ ቅዱስም ይመሰክራል። አይ በዚህም አላምንም ካል የሰው ዘር ምንጩ እዚህ ነው፣ በሌላም አምነ በዝንጀሮ ነው ማምነው አባቴ ዝንጀሮ ነው ካልክ፣ በዳርዊንም በኩል ሊድ ካልክ ምንጩ ይሄ ሆኖ ነው የሰው ዘር የተገኘው እዚሁ ኢትዮጵያ ላይ ነው። ተመልካቾቻችን ከፕሮፌሰር ፍቅሬ ቶሎሳ ጋር ነው ቆይታ ያደረግናል። ፕሮፌሰር አመሰግናለሁ ስለ ጊዜዎት። ወደ ሌላ ጉዳይ ሳልፍ ለርሶ የታሪክ ጥናትና ምርምር በርካታ የጽሁፍ ማስረጃዎች ቀደም ሲል ኢትዮጵያውያን የታሪክ አጥኚዎች በተለያየ መልኩ እንግዲህ የሰነዷቸውን የጽሁፍ ማስረጃዎች ተጠቅመዋል። ወደ ሌላው ጥያቄ ሳልፍ የኢትዮጵያ ፖለቲካ በርካቶች እንደሚናገሩት መለያው ጥላቻ ነው። ይህ ሁኔታ በታሪካችን ምን ችግር አስከትሏል? እንደርሶ እንዴት መቆምስ አለበት?
ከዚህ ጋር አያይዘው እንግዲህ ወቅታዊ ሀገራችን ሁኔታና የፖለቲካ ሁኔታ የታዘቡትን ይነግሩናል። አዎ እንግዲህ አንጥላቻ አልካው እነዚህ በፖለቲካ ጥቅም ጥላቻን በማስፋፋት ታሪካችንን አኩሪ ታሪካችንን በማጥላላት ላይ በዚህ ሐሳብ የተመረዙ ሰዎች ነበሩ እንደዛ አይነት ሙከራዎች ያደረጉት። ነገር ግን አሁን ህዝብ እውነተኛ ታሪኩን የሚያቆራ ታሪኩን ገናና ታሪኩን ስላወቀ የኢትዮጵያ ህዝብ ራሱ ለታሪኩ ህዝቡ ይከላከልለታል ብያምናለሁ። ከእንግዲህ ወዲህ እንደዚህ አይነት ነገር ይመጣል ብዬ አላስብም። እውነቱ ተገልጧል፣ ብርሃኑ ተረጭቷል። ስለዚህ ጨለማው የጨለማው ዘመን ተገፋል ብዬ አስባለሁ። ብሩህ ኢትዮጵያን አያለሁ በዚህ በታሪክም ሆነ በማንነት ግንዛቤ ረገድ። ስለዚህ ህዝቡ ማንነቱን ተገንዝቧል ብዬ አስባለሁ። ከዚህ ጋር ግን ታይዞ የሚነሳ ፕሮፌሰር፣ በተለይ አሁን ያለው ወጣቱ ትውልድ ከኢትዮጵያ ባህልና ትውፊት ጋር በተለይም ከታሪክ ጋር የተቃረነ ነው የሚሉ አሉ። በዚህ ረገድስ ምን ይላሉ እርስዎ? ምኑ ነው የተቃረነ ነው? የኢትዮጵያን ባህል ታሪክ በአግባቡ በመገንዘብ ያን በመጠበቅ በኩል ጥያቄ የሚያነሱ ሰዎች አሉ። በትውልዱ ላይ ትውልዱ ምን ያርግ እንግዲህ ትውልዱ በቃ ማንነቱን እንዳያውቅ እንዲወናበድ ተደርጎ ነው የተቀረጸው። እንዳውም ታሪክን እንዳያውቅ ነው የተደረገው። በዩኒቨርሲቲ ድሮ ጥሩ የታሪክ ክፍሎች ነበሩ፣ ዲፓርትመንቶች፣ እነሱ የተዘጉበት ሁኔታ ነው ያለው። ወጣቱ ታሪኩን እንዳያውቅና እንዲንገዋለል በቃ ዝም ብሎ እንዲንቀዋለል እና ማንነቱን ባለማወቅም ማንም መጥቶ እንዲህ ነህ እንዲሁን ሲለው እንዲሆንና እንዲደረግ ተደርጎ ነበር የተቀረጸው። በዚህም ምክንያት ጠፍቶ ብዙ ነገሮች ውስጥ አሁን ወደ ሱስ ሁሉ ውስጥ የገባው አንዱም ማንነቱን ባለማወቁ ነው። ካሁን ወዲያ ግን ማንነቱ የትልቅ ሰው ዘር እንደሆነ የታላላቆች ታላላቅ ታሪኮች የሰሩ እንደሆኑ አበው የሱ የቀድሞ ዘሮች ቢረዳ ቢያውቅ ሊነቃ ይችላል እና የእነሱ ጥንት ትልቅ ደረጃ ላይ ከደረሱ እኔም እኮ ልደርስ እችላለሁ ብሎ የእነሱን ትልቅነት መስፈንጠሪያ አድርጎ ወደፊት ተራምዶ እሱም ትልቅ ትውልድ ሆኖ ትልቅ ታሪክን ሊሰራ የሚችል ሊሆን ይችላል። ግን ይህን ለማድረግ ደግሞ መትጋት ያስፈልጋል። ወጣቱን ታሪኩን እንዲያውቅ በተቻለ መጠን ሁሉ በቴሌቪዥን፣ በሬዲዮ፣ በጽሁፍ፣ በክፍል ውስጥ በማስተማር የኢትዮጵያን ገናና ታሪክ ወጣቱ እንደገና እንዲቀረጽ ማድረግ ይቻላል። መልካም። ወደ ሌላው እርሶ ወደሚታወቁበት የስነ ጽሁፍ ጉዳይ ደግሞ ላምራ። ፕሮፌሰር በሩሲያ እስከ ሁለተኛ ዲግሪዎት የስነ ጽሁፍ አጥንተዋል። በጀርመን የዶክትሬት ዲግሪዎን በስነ ጽሁፍ እንደሰሩ ነው መረጃ ያለኝ። ና የስነ ጽሁፍ እውቀቶና ትምህርቶ በተለይም ደግሞ በሩሲያና በጀርመን የቀሰሙት ጽሁፍ ዓለም አቀፉን ስነ ጽሁፍ ለመተቸት ያስችሎታል ብዬ አስባለሁ። እስቲ ከዚህ ተነስተው የኢትዮጵያን ስነ ጽሁፍ መልካም ገጽታ ቢነግሩ። አው እንግዲህ እኔ ሀተታይን ወይንም ዲሰርቴሽንን የጻፍኩበት ዶክትሬት ዲግሪ ያስገኘልኝን ከመጀመሪያው ልቦለድ ታሪክ ከጦቢያ ከሚለው አፈወርቅ ገብረ ኢየሱስ ዘብሔረ ዘጌ ከዚሁ ከዘጌ ደሴት የነበሩት እሳቸው የጻፉት ነው። እንግዲህ እንደ ልቦለድ ብለን የምናስበው ተረት ነው በመሰረቱ ነገሩ። ያን ተረቱን እንደ ልቦለድ አድርገው አስፋፍተው ነው የጻፉት። በስድ ጽሁፍን ስንመረምር ማለት ነው መሰረቱ። ከዛ ጀምሮ እስከነ በዓሉ ግርማና እነ ብርሃኑ ዘሪሁን በዓሉ ግርማ እንግዲህ እስከ 1900 እንደ አውሮፓ አቆጣጠር 1982 ድረስ የነበሩበትን ነው እና ያንን ስተች የአማርኛ ስነ ጽሁፍ በ82 ዓመት ውስጥ የት እንደደረሰ የሚያሳይ ነበረ። ከዛ በኋላ የጸጥታ ዘመን ነበረ ማለት ኢትዮጵያ ውስጥ አብዮት ስለተካሄደ እና ቀይ ሽብር የመሳሰለ የሚባል ሰውን የሚጨርስ
የልቂት ዘመን ስለነበር ደራሲያኖቹ ማፈግፍገው ቁጭ ያሉበት ጊዜ ነው። ከዛ በኋላ ግን ማበብ ጀመረ። በዩኒቨርሲቲው አካባቢ ያለውንም ህይወት የሚገልጽ እነ ሲሳይ ንጉሱ የሚሏቸው ደራሲያን፣ እነ ኃይለ መለኮት መዋዕል፣ ሌሎችም እየተነሱ መጽሐፍ ጀመሩ እና በስነ ግጥምም እንደዚሁ እነ ፊርማ የዓለሙ የሚለዋት ሌሎችም ሴቶች ሁሉ አንድ ላይ መጥተው እየተሰበሰቡት ማውጣትም መጽሐፍ መድብልም በአደባባይ ወጥተውም በመድረክ ላይ ግጥሞች ማንበብ መናገር ተጀመረ እና እየተስፋፋ ሄደና እስካሁን ድረስ በጣም እያደገ ነው። ወጣቶች ገጣሚያን እንደነ በእውቀቱ ስዩም፣ ከሴቶችም እንደነ ሜሮን ጌትነት አይነት እነ ዘውድ አለም ሌሎችም ወጣቶች ልጆች በአሁኑ ሰዓት በደንብ ስነ ግጥምን የሚያውቁ እንደዚሁም በጃዝ እያጀቡ በሙዚቃ ህዝብን እያስለመዱት ነው። አሁን አዲስ አበባ ውስጥ እዛ ውስጥም ጥሩ ገጣሚ ልጆች ተስፋ ያላቸው አይቻለሁኝ ከነዛ ውስጥ እና በተውኔትም ያውን ጌትነት እንየው አለ። እሱ እንግዲህ ከአቶ ጸጋዬ በኋላ ተረክቦ እያራመደ ነው። እነሱ ሁሉ አሉ። በአጠቃላይ ሲታይ እድገት ያለበት ሁኔታ ነው። በስነ ጽሁፍ አንዳንድ ሰው የለም ሊል ይችላል፣ ግን አለ። እኔ በማየው አይን ሙያዬም ነው አሉ ጎበዝ ልጆች ጸሐፍት አሉ፣ ተራቀዋል። አሁን እንዳውም አጫጭር ታሪክም ሆነ እንደው የሆነም ነገር ትርክትም ሲያደርጉ በጣም ጥበቡን ተምረውታል። ይዘቱ ምናልባት ጥልቅ ላይሆን ይችላል፣ ግን ቅርጹን ይዘዋል። ለዚህ አስተዋጽኦ ያደረገ አቶ ስብሐት ገብረ እግዚአብሔር ነው። በጻፋቸው መጽሐፍት ስልትን ቅርጽን አስመልክቶ እንኳን ብንነጋገር ብዙ ተጽዕኖ አድርጓል። በነ በእውቀቱ ስዩምም ጽሁፍ ላይ ተጽዕኖ አድርጓል። የእሱ ተከታይ ነበሩ በዛ በኩል እና እድገት ይታያል። ከዚህ ውስጥ እንግዲህ እየተጣሩ የሚወጡ ጥሩ ገጣሚያንና ልቦለድ ደራሲያን አሉ፣ ይኖራሉ። ስለዚህ እድገት አያለሁኝ በዚህ በኩል። እሱ የኢትዮጵያን ስነ ጽሁፍ እንደሚከታተል የስነ ጽሁፍ ባለሙያ የውጭውንም ዓለም በተለይም ደግሞ በእንግሊዝኛና በሌሎች ቋንቋዎች የሚጻፉ ስራዎችን የማየትና የመገምገም አጋጣሚም ስላለዎት የኢትዮጵያ ስነ ጽሁፍ ስናወዳድረው ያለበት ቦታ ምን ይመስላል? እኛን ሊያሳየን በሚችል ስነ ውበታዊ ገጽታና አጠቃላይ ይዘቱን በተመለከተ እውነት ነው አሁን የምትለው ላይ ለምሳሌ ኖቤል ፕራይዝ ያገኙ አሉ። እንደ ወሌ ሶይንካ ከናይጄሪያ ጸሐፊ ተውኔቱ እና አቶ ጸጋዬ አሁን አያንስም ነበር ከሱ። ግን አብዛኛውን ስራውን በአማርኛ ስለ ጻፈ ተውኔቶቹን በዚህ ምክንያት ነው ያልታወቀው የቺኖዋ ቼቤን ያህል። እርግጥ አሉት የእንግሊዝኛ ኦዳ ኦክ ኦራክል የሚል አለው፣ ሌላ የቴዎድሮስ አለው፣ አንድ ሁለት ወይም ሶስት አለው የእንግሊዝኛም ተውኔት። ግን በብዛት በአማርኛ ስለ ጻፈ እና ያን ደግሞ ስለማያውቀው ኖቤል የሚሰጠው ድርጅት ቀጥሎም ደግሞ አሁን በእንግሊዝኛ የሚጽፉ ደራሲያን ከሆኑ ወይ በፈረንሳይ ያው የአውሮፓውያንን ቋንቋና ባህል ስለሚያንጸባርቁ እነዚህ ሽልማት ሰጪዎቹም የራሳቸውን ባህል የሚያንጸባርቅላቸው ሌላ የአፍሪካ ደራሲ ወይም የሌላ አገር የእስያ ካለ ለሱ ነው የሚሰጡት ሽልማቱን። እንደዛ በመሆኑ የኢትዮጵያ ደራሲያን አሁንም ቢሆን ለምሳሌ ፍቅር እስከ መቃብርም ዋጋ የሚሰጠው መጽሐፍ ነው። እንተረጉማለን የሚሉ ሰዎች ነበሩ። ጨርሰው እንደው ትርጉሙንም አላውቅም፣ ግን ገና አልተሰራጨም ባለም ላይ አየ እና እኛ በስዊድንኛም ተተርጉሟል። አዎ፣ ግን ገና በደንብ በዓለም አልተሰራጨም። ስለዚህ በዚህ ምክንያት እኛ የምንጽፈው በራሳችን ቋንቋ ክብር ያለን ኩራት ያለን ሰዎች ሆነን ስለሆነ የውጭው ዓለም ደግሞ ይህንን ስለማያውቅ እዚሁ ተውጠው ቀርተዋል የኢትዮጵያ ደራሲዎች እንጂ ከእነሱ ውስጥ የኖቤል ሽልማት ሊያገኙ የሚችሉ ሳይኖሩ ቀርተው አይመስለኝም።
እና አሁን እኔ በበኩሌ ጀምር ያለው በእንግሊዝኛ አሁን አለኝ amazon.com ገብቶ ለሚያይ ሰው heaven to eden meal ተውኔት ነው በግጥም ነው በእንግሊዝኛ ቤት እየመጡ ነው የሚነጋገሩት ባህሪያቱ እግዚአብሔር ብቻውን ሳለ ሰማይ ላይ ነው የሚጀምረው ታሪኩ መድረኩ ሰማይ ነው ጽራሃራያ ውስጥ ነው ማን ነው ሻዳያ ውስጥ ነው ቦታው ሻዳያ ማለት እግዚአብሔር መኖሪያ ነው እና ሻዳያ ውስጥ ኤልሻዳይ የሚባለው ስሙ የሱ መኖሪያ ዛ ሻዳያ ስለሆነ ነው ስሙ ነው ያዘ ነው እና እግዚአብሔር ብቻውን ሳለ ምንም ነገር ሳይኖር ሳይፈጥር ምንም ስላሴ ቁጭ ብለው ስላሴ እግዚአብሔር ቁጭ ብለው እንፍጠር አንፍጠር ምን እንፍጠር መላእክት እንፍጠር አንፍጠር በምን አይነት ንጻነት ሰጥተን እንፍጠር እንዲያስቡ እንዲመራመሩ ያው እንዲሆኑ እንደኛ መወሰን እንዲችሉ እናርግ አናርግ ብናረግ እንደዛ ድንገት ደሞ ቢያምጹስ ያረ ሊያምጹ የሚችሉ ይሆናል እንዲህ ብለው ተፈላስፈው የፍልስፍና መጽሐፍ ነው አየ መጽሐፉ ስለ መኖር አለ መኖር ስለ መላእክት ስለ እግዚአብሔር መኖር መላእክት ጸብ በሰማይ ላይ እንዴት ሰይጣን እንደተፈጠረ ምን ሁሉ የሚገልጽ እነ የዓለም ደራሲያን ታላላቆቹ እነ ዳንቴ የተባለው ጣሊያናዊው እንደጻፈው ኢንፌርኖ እንደዚህ ብሎ ጆን ሚልተን በእንግሊዝ ሀገር ፓራዳይስ ሎስት ኤን ፓራዳይስ ሪጌይን ብሎ ጆን ሚልተን የጻፈው ስለዚህ ስለ ሰማያት ስለ መላእክት ጉዳይ ስለ አመጽ ስለ መሳሰለው ስለ መለኮታዊ ጉዳይ ወይንም ደግሞ ከሱ ሌላ የጀርመኑ ደራሲ ገቴ የሚባለው ወልፍጋን ገቴ እሱ ደግሞ የጻፈው ዶክተር ፋውስት የሚል ይሄ ዶክተር የእንትን አፈታሪክ ነው አውሮፓ ውስጥ አንድ እውቀት የሚወድ ዶክተር ነበርና ከሰይጣን ጋር ውል ተዋዋለ እኔ በዚህ በምድር ላይ ስኖር እውቀት ስጠኝ አንተ ሰይጣን እኔ ደግሞ ስሞት ነፍሴን መውሰድ ይችላል ብሎ በደሙ ከሰይጣን ተዋውሎ እውቀትን ያገኘ ዶክተር ፋውስት የሚባል ነበር ተብሎ ተረት ነበር ያን ወስዶ በግጥም በድራማ አድርጎ አቅርቦት በአለም ላይ እንግዲህ እነዚህ ዳንቴ መጽሐፍ ኢንፌርኖ እና እንደዚህ የሚለው ከዛ በኋላ ደግሞ ስለ እንግዲህ የዳንቴ በሄል ወይም ይሄ ገሃነም እሳት ውስጥ ገብተው ሰዎች ነፍሳት እንዴት እንደሚሰቃዩ እሱ ሄዶ አይቶ ጎብኝቶ አይነት ነገር ነው ጆን ሚልተን ደግሞ በሰማይ ላይ ከመላእክት ጸብ እንዴት እንደነበረ ምን እንዳለ ለሄዋን ሩፋኤል የተባለው መልአክ ሲተርክላት እና እንደዛ ሆኖ የሰው ልጅ እንዴት እንደተባረረ ከኤዶም ገነት ከዛ በኢየሱስ ክርስቶስ አማካኝነት እንዴት እንደገና ሊጸድቅ እንደቻለ ወደ ገነት ሊገባ እንደቻለ የሚገልጽ አይነት ነው። የኔ ደግሞ ከመጀመሪያው ጀምሮ ብቻውን እግዚአብሔር ሳለ ያልተጻፈ ነው በፍጹም ማንም አልጻፈውም። ይሄንን ነጭም ሆነ ጥቁር የሰው ዘር ደራሲ አልጻፈም። እግዚአብሔር ብቻውን ሳለ የሚያውቅም አልነበረ ምን እንዳሰበ ግን በእኔ በመጸለይና በፈንታዚያ በገጣሚ ፈንታዚያ ኃይል millions billions of years ወደ ኋላ ተመልሼ በፈንታዚያ ኃይል እና በጸሎት ተገልጦልኝ የጻፍኩት ነገር ነው። እና አሁን 5 ስታር ነው የዓለም ህዝብ እየሰጠው ያለው ያነበበ ያዘዘ amazon.com ላይ እና አሁን ምናልባት በዚህ ኢትዮጵያ ልትታወቅ ትችላለች ብዬ ለኢትዮጵያ ነው ማስበው ነው ከኔ የበለጠ ለኢትዮጵያ ክብር ነው። ላንድ ስነ ጽሁፍ ሰውና ገጣሚ ለስራዎቹ ልጅ ቦታ ያስፈልጋል። አሁን ቀደም ሲል ፈንታዚያ ብለውኛል። አዎ እንደው ምን የተመቻቸ ቦታ ይፈልጋሉ ለፈጠራ ስራ ሲዘጋጁ? አዎ እኔ ምንም የተመቻቸ እንትን አልፈልግም። ምንድነው እኔን የሚነዳኝ ውስጡ ያለው ስሜቱ ነው እሳቱ ያ በቃ ሲያገለኝና ያንን ነገር ለመፍጠር ሲገፋፋኝ የትም ቦታ ብሆን ቦታው ጮህትም ቢኖር ባይኖር ጉዳይ አይደለም እዛ ላይ ተመስጥጬ ስለምዋጥ አተኩሬ ያንን እጽፋለሁኝ ወይም ቶሎ ብዬ ማስታወሻም ካለኝ አሳፍረውና ሐሳቡን በኋላ አመች ቦታ ሳገኝ በሰፊው ልጽፈው ይችላል። እና በአሁኑ ሰዓት ደግሞ እንዲህ አይነቱን ትልልቁን ዋና ስራ ግን ላፕቶፔን ይዤ በካፌ በስታርበክ ካፌ ነው አሜሪካን ሀገር 10 አመት በትርፍ ጊዜ እየሄድኩ እነዚህን ሁለት ትልልቅ መጽሐፍ ልጽፈቻልኩትና እንደዛ ነው። ፕሮፌሰር ፍቅሬ ድሬዳዋ ነው የተወለዱት። እንግዲህ አዲስ አበባ ዩኒቨርሲቲን ጨምሮ በሩሲያ በጀርመን አገር ተመረዋል።
ሰፊ ለሆነው የኪነትና የታሪክ ምርምሮ አስተዋጽኦ ስለሚያደርግ እስቲ ስለ ቤተሰቦ ደግሞ ይንገሩ። አዎ፣ ቤተሰቤ እንዴት ነው? ተጽሮ እናቴ አድርጋብኛለች በስነ ጽሁፍ ላይ። እሱም እናቴ ኦሮሞኛ ጠንቅቃ ታውቅ ነበር፣ ሶማሊኛ ጠንቅቃ ታውቅ ነበር፣ አማርኛ ጠንቅቃ ታውቅ ነበረ። እና በዚህ ምክንያት በቋንቋ ጎበዝ ነበረች፣ የተራቀቀች ነበረች። ማንበብና መጻፍ አትችልም ነበረ፣ አባቴም አይችሉም ነበረ። አባቴ ከወለጋ ናቸው። እናቴ ጭናክሰን ከተባለ ወደ አሁን ቤንዚን የወጣበት አካባቢ ወደ ከጅጅጋ አልፎ ያለ ቦታ ነው የተወለደችው። እና ምንድነው እሷ ብዙ ተረቶች ትነግረኝ ነበር፣ ግጥሞች ትገጥም ነበር ለልጆቿ ለሁላችንም ትገጥማለች። እና ተጽዕኖ ጥሩ አድርጋብኛለች። አማርኛ ቃላትም ከሷ ያገኘሁት አለ። አባቴ ዝምተኛ ነበሩ፣ የወለጋ ሰው ናቸው። ወደ ድሬዳዋ መጥተው ነው እናቴን ያገኙት፣ ቶሎሳ ጅግሳ። ዝምተኛ ነበሩ፣ ግን በኋላ እኔ እያናገርኳቸው 11ኛ ክፍል ሆኜ 10ኛ ሆኜ ከሳቸውም አንዳንድ ተረትና ምሳሌና ታሪክ ለማወቅ የሞከርኩበትም ሁኔታ አለ። እና ሁለቱም መጽሐፍ ማንበብ አይችሉም ነበር፣ ግን እንደ አጋጣሚ ሆኖ እኔ አንድ የተማሩ ክርስትና አባት ነበሩኝ፣ የወለጋ ሰው ዮሐንስ በዳዳ የሚባሉ። እሳቸው እኔ ጋር መጥቶ ይማር ይኑር ብለው እሳቸው ጋር እየኖርኩ ቤተ መጽሐፍ ነበራቸው። ቤታቸው ውስጥ በጊዜው የሚወጡትን መጽሐፍት ሁሉ ይገዙ ነበረ። ከአዲስ አበባ ይዘው ይመጣሉ፣ በሰው ያስመጣሉ። በእለቱ የሚታተሙት ጋዜጦች ኢትዮጵያን ሄራልድ እስከ ፖሊስና እርምጃው፣ ድምፅ፣ አዲስ ዘመን፣ የዛሬቱ ኢትዮጵያ፣ የመነን መጽሔት ሁሉ ይመጣሉ። እና አንባቢው እኔ ነኝ፣ አነባለሁ። ቄስ ትምህርት ቤት ሆኜ ነው እነ ገና በሰባት ዓመቴ በስምንት ላይ እነ አርአያን እና እርሙኝን በኋላ 11ኛ 12ኛ የተማርንባቸውን እኔ ያነበብኩት። እና ሌሊት በጣም ሳነብ ህፃን ሆኜ ተኛ፣ በቃ አይንህ ይቃጠላል አታንብ አንተ ልጅ ተብዬ እከለከል ነበር። ሌላው ህፃን አንብ ነው የሚባል አይደለም፣ ሌላ ልጅ እኔ አታንብ ነው በዛ አይንህ እንትን ይላል። እና ያ መሰረት ስለሰጠኝ በኋላ ወደ ስነ ጽሁፍ ስመጣ ረዳኝ። እና ባጭሩ መሰረት ይሄ ነው እንጂ ድሬዳዋ ከተማ ውስጥ ድብልቅልቁ የወጣ ቦታ ነው። አማርኛ አለ፣ ኦሮምኛ አለ፣ ሶማልኛ አለ፣ አደርኛ አለ፣ አረብኛ አለ፣ አርመንኛ አለ፣ ጣሊያን አለ፣ ፈረንሳይ፣ ድብልቅልቁ የወጣ ቦታ ስለነበረ አንድ ቋንቋ አጥርቶ ለማውጣት ይከብድ ነበር። ይሄ የማንበብና በጊዜው ቤተ መጽሐፍ ማግኘቴ ያ ነው የጠቀመኝ። ቤተሰባዊ እገዛ ማለት ነው። ቤተሰባዊ እገዛ ለእርስዎ ማንነት አስተዋጽኦ አለው ማለት ነው? አዎ፣ ክርስትና አባቴ በኩል የተማሩ ስለነበሩ የውጭም ቋንቋ ይችሉ ነበር፣ እንግሊዝኛም ጣሊያንኛም። በዚህ ላይ ኦሮሞ ናቸው፣ አማርኛም ይችላሉ ሁሉ። ግን የተማሩ ነበሩ፣ ነቀምት ላይ ድሮ ጥንት ለስዊድሽ ሚሽን የተማሩ ሰው ስለነበሩ የመጽሐፍትን ጥቅም ያውቁ ነበርና ቤት ውስጥ የሚያጠራቅሟቸው መጽሐፍ ለእኔ ተርፏል እና ያ ጠቅሞኝ በዚህ አጋጣሚ አቶ ዮሐንስ በዳዳን ክርስትና አባቴን ለማመስገን እፈልጋለሁ። ከታሪክ እንማራለን፣ ዛሬን ያለፈውን እንማራለን፣ ዛሬን እንኖርበታለን፣ የወደፊቱን ጊዜ ደግሞ እንተልምበታለን ይባላል። እዚያ አኳያ እንግዲህ የወደፊቷ ኢትዮጵያ ተስፋ ምንድን ነው ይላሉ እርስዎ? እንግዲህ ከቅርብ ጊዜ ወዲህ በርካታ ፖለቲከኞች በየራሳቸው ምክንያት ኢትዮጵያ መንታ መንገድ ላይ ናት ይላሉ እና እርስዎስ ምን ይላሉ? እኔ የኢትዮጵያ እድል ካሁን ወዲያ ብሩህ ነው ብዬ አስባለሁ። ጥሩ ነው የሚሆነው፣ ግን አሁን ጊዜያዊ ወቅታዊ ችግሮች አሉብን። እነዛን ችግሮች ከፈታ ናቸው ከነ በዶክተር አብይና በባልደረቦቻቸው አመራር ወደፊት ምር ብለን ለመራመድ የምንችል ይመስለኛል። ሌሎችም ደግሞ ከውጭ የተጋበዙት ሁሉ ፖለቲከኞች አሁን አንዳንዶቹ ሽኩቻና ወደ ደም መፋሰስ የሚጓዙትን መንገድ ትተው ሰብሰብ ቢሉና ለሚቀጥለው ምርጫ ቢዘጋጁና በሀሳብ ልዕልና ለማሸነፍ ራሳቸውን ቢያደራጁ
እና ምርጫ በሚካሄድበት ሰዓት የኢትዮጵያ ህዝብ የመረጠውን ፓርቲ ሆነ ወይም የፖለቲካ ድርጅት ይዞ ወደፊት ቢሄድ ይሄን ባህሉ ሚዳብራል ያሸነፈ እንዲረከብ ስልጣንን ማድረግ ከማጭበርበር የጸዳ እንደሚካሄድ አምናለሁ። ዶክተር አቢ ቃል ገብቷል። እኔም እኛም ብንሸነፍ ለቀን እንሄዳለን ብሏል። እና አሸናፊ የሆነው በሐሳብ ልዕልና የኢትዮጵያን ህዝብ አሳምኖ ቢመራት ኢትዮጵያን ይሄ ነገር ለኢትዮጵያ እጅግ ይበጃል ብዬ አስባለሁ። ይሄንን አስመልክቶ ብሩህ ነው። መልካም። ሌላው ጥያቄ ፕሮፌሰር፣ የ1960ዎቹ የኢትዮጵያ አብዮት ከዚያም በኋላ ለተከሰቱ ለኢትዮጵያ የፖለቲካ ምስቅልቅሎች እንደ ምክንያት ይቆጠራል። እንደው በ1960ዎቹ ፖለቲካና አብዮት ምን ትዝብት አለዎት? አዎ፣ እዛ ላይ እንግዲህ ምን መሰለ፣ የተማሪው የተማሪዎች ንቅናቄ ነው በኋላ ወደ ፖለቲካ ፓርቲና ድርጅት የተዘዋወረው። ተማሪዎች በዛን ዘመን የሚኖሩ ለኢትዮጵያ ህዝብ እድገትና ደህንነትና የመጻፍ የመናገር መብት እንዲኖረው ለማድረግ ነው የታገሉት። በተለይ ደግሞ መሬት ለአራሹ ብለው ተነስተው ለአራሹ መሬትን ለመስጠት እስከ ህይወታቸውን እስከ መሰዋት ትምህርታቸውን ሁሉ አቋርጠው ዲግሪ ሊያገኙ ሲችሉ ዲግሪ አግኝተውም በሰላም በንጉሱ ስርዓት ውስጥ በጥሩ በተሻለ ሁኔታ ለመኖር ሲችሉ መደቤን ክጃለሁ ብለው የራሳቸውን ድሎት ትተው ተነስተው ትግል አድርገው ህይወታቸውን ሁሉ ያሳለፉበት ሁኔታ ነው። ለኢትዮጵያ ህዝብ ሲሉ ማለት ነው፣ መስዋዕት የሆኑበት ነው። ግን ችግሮች ነበሩ። እሱም ምንድን ነው፣ በኢትዮጵያ ታሪክ ላይ ያልተመሰረተ ሁኔታ ነበረ። የኢትዮጵያንም ህዝብ ጠንቅቀን አናውቅም ነበረ እና ስለዚህ ራሳችን ታጋይ ሆነን ራሳችን ታጥቀን እስከ ገጠር ሁሉ ገብተው የሚታገሉ በጦር የደርግን ሰራዊት የሚታገሉ ጀግኖች ነበሩ ብዙ እና ግን እርስ በርስ ደግሞ ባለመግባባት በአብዮቱ ሂደት ላይ ከውጭ ባገኘነው የትምህርት ከፋፍለን የኢትዮጵያን ህብረተሰብ የመደብ ትግል አካሂደን በመደቡ መሰረት የተጨቆነው ህዝብ የሰራተኛውና የገበሬው ክፍል እንዲያልፈለትና ስልጣን እንዲይዝ መጨረሻ ላይ የሚል አንድ መንገድ ሲሆን፣ ሌላው መንገድ ደግሞ አይ እኛ በብሔር ተደራጅተን በኢትዮጵያ ውስጥ ብዙ ብሔሮች ስላሉ የብሔር ጭቆና ስላለ በብሔር ተደራጅተን ሁላችንም በየብሔራችን ገብተን ለምሳሌ የትግሬ ብሔር ትግራይ ነጻ አውጥቶ እንደ የኦሮሞ ኦሮሞን ነጻ ኦሮሚያን ነጻ አውጥቶ አዲስ አበባ ላይ ተገናኝተን ሁላችንም በየብሔሩ አንድ የብሔር መንግስት መስርተን አሁን ፌዴራል ብለው ያደረጉትን አይነት ያን እናረጋለን የሚል ሁለት ቡድን ነበረ። የሀፓው ክፍል እርስ በርሱ ሲጣላና ሲገዳደል፣ ያኛው ክፍል አሲምባ ለምሳሌ ነበረ የሀፓ ተዋጊዎች የነበሩት በመደብ የሚያምኑ ከትግራይ ልጆችም የተውጣጡ ከአማራ ከኦሮሞ ከሀዲያ ከከምባታ ከሁሉም የተውጣጡ በሀሳብ አንድ የሆኑ በመደብ ትግል ላይ የተሰማሩ ነበሩ። ሌሎቹ ደግሞ እንደነ አቶ መለስ ዜናዊ፣ በአረጋዊ በርሄ፣ ስዩም መስፍን፣ አባይ ፀሐይ፣ አቶ ስብሀት ነጋ እነዚህ የመሳሰሉት ደግሞ እኛ በብሔሮች ላይ የተሰማራ ትግል ነው ትክክለኛው የሚያዋጣው ብለው የራሳችንን መጀመሪያ ነጻ እናወጣለን ትግራይን ሁሉም የራሱን ያወጣና አዲስ አበባ እንገናኝ አይነት ነገር አድርገው የትግራይ ነጻ ወያኔ ሀርነት ትግራይ ትግራይን ነጻ የሚያወጣ ትግል አድርገው ሲንቀሳቀሱ፣ እነዛ ደግሞ አሲምባ ላይ አገራችን ኢትዮጵያ ነው ለመላ የቆም ነው ብለው የሀፓዎቹ ደግሞ ኢህአሰ የሚል ሰራዊት አቋቁመው እነዚኞቹ አሲምባና ትግራይ ውስጥ ያለ ጉዳይ አሲምባ ስለሆነ አገር ስለሆነ ልቀቁ አገራችንን ብለው እነ መለስና እሳቸው የሚመሯቸው ሰዎች ግጭት ተፈጥሮ በመጨረሻ ኢህአፓ እርስ በርሱ ሲካፈል እነዛ አይለው አስወጥተው እነሱን ኢህአፓዎችም ተሰደው ወደ ሱዳን ሄደው ከዛ ወደ አሜሪካ ሲበታተኑ እነዚህኞቹ ትግራይን ነጻ አውጥተው ከደርግ 2 ዓመት ያህል እንደቆዩ ደርግ አቃተው፣ መቆጣጠር አልቻለም። በኋላ ሲያስቡበት ደግሞ ይሄ ነገር ትግራይ ላይ ብቻ ብንሆን አንደኛ በኢኮኖሚም አያዋጣም፣ ህዝቡ ብዙ ጠየቀ፣ ደሞዝ አምጡ፣ ይሄን አምጡ፣ ስለዚህ ምን ይሻላል፣ ወደ ኢትዮጵያ መሄድ አለብን ሲሉ ኢህአዴግን ብለን እንፍጠር ኢትዮጵያ የሚል ቃል ውስጡ እንክተትና የኢትዮጵያ ህዝባዊ አብዮታዊ
ዲሞክራሲያዊ ግንባር የሚል ከኢሃፓ ውስጥ የወጡ ጥለው እንደነ ታምራት ላይኔ አይነቶቹን እነ ህላዊ ዮሴፍ አይነቶቹን እንደ በረከት ስምኦን አይነቶቹን ሰብስበው ከወታደርም የተማረኩትን እንደነ አባዱላ አይነቶቹን ሰብስበው እነዚህን ሁሉ አንድ ላይ አድርገው የተወጣጣ ከዚህም ከዛም ብለው ያው ኢህአዴግ ብለው አዲስ አበባ ድረስ መጥተው የደርግ ወታደሮች ወይም በዛ ጊዜ የነበሩት የኢትዮጵያ ወታደሮች ብንል ይሻላል እነሱም መንግስቱ ኮሎኔል መንግስቱ ኃይለ ማርያም ጥሎ ሲሄድ በቃ ሲበታተን አገሩ ሁሉም ተበታተነ ያው ስልጣን እንዳያዙ እናውቃለን እና ስለዚህ መሰር ሁለት ስህተት ነው የተሰራው አንደኛው የኢትዮጵያ ታሪክ ላይ የተመሰረተ አይደለም ማንንም ያረጋው በሃፓም በኩል በሜሶንም በኩል ቢሆን በኢሃደግም በውያኔ ሀርነት ትግራይም ቢሆን ሁሉም የተማሪ ንቅናቄ ውጤት ስለሆኑ የአውሮፓንና የቻይናን አብዮትና ታሪክ ነበር እንጂ የሚከተሉት በአክሱም ታሪክ ላይ በኢትዮጵያ ታሪክ ላይ የተመሰረተ በኢትዮጵያ ላይ በነደሸት ላይ አይደለም ተመልካቾቻችን የዛሬው እንግዳችን ፕሮፌሰር ፍቅሬ ቶሎሳ ናቸው በተለይም ደግሞ በጥናትና ምርምር ስራዎቻቸው እንዲሁም በህይወታቸው ዙሪያ እኛ ጋር ቆይታ ያደረጉ ነው የሚገኙት የአሁኑ የጉዞ አላማ ምንን ሐሳብ ያነገበ ነው እስቲ ባጭሩ አሁን የጉዞ አላማ ማንኛውም ትውልድ ኢትዮጵያዊና ኢትዮጵያዊ የሆነ ሰው ሁሉ በደም ስሩ ውስጥ የኢትዮጵያ ደም ስላለና ስለሚሽከረከር ሁሉን ኢትዮጵያዊና ትውልድ ኢትዮጵያዊ ይሁን አማራ ይሁን ትግሬ ይሁን ኦሮሞ ይሁን ከምባታ ሀዲያ ሶማሌ ሳይቀር ጋምቤላ እነዚህ ሁሉ ሰውስ በአራት ሺህ ዓመት የኢትዮጵያ ደም የሌለበት የለም ተደበላልቋል ስለዚህ ያ አንድ ያረጋናል ቋንቋችን ቢለያይም አንድ የሚያረጋን ወሳኙ ዘራችን ኢትዮጵያዊነትና የኢትዮጵያ ልጅ መሆን ስለሆነ ይሄን ተገንዘበን በሰላም በፍቅር እየኖርን ኢትዮጵያን እናራምድ ባለፈው ቂም ሳንያዝ ይቅር ተባብለን ወደፊት እንገስገስ ሀብትም ንብረትም አለ አሁንም ያልተነካ ስላለ ኢትዮጵያ ውስጥ እኛ ከተፋቀርን ከተባበርን አንድ ከሆነን ያንን ሀብት እንደርስበታለን እንካፈለዋለን ይሄ ሁሉ ህዝብ ከድህነት አረንቋ ሊወጣ ይችላል እኛ አሁን የደህየ ነው ኢትዮጵያ የምትሰጠን ወይም የምታፈራልን ሀብት ሳይኖር ቀርቶ ሳይሆን እርስ በርስ በመጣላትና በመናቆር በመገዳደል በመጠላላት ላይ ተወጥረን ስለተያዝን ነው እና ይሄንን ጥላቻና የእርስ በርስ ግጭት ካቆምንና ከተከባበርን ከተፋቀርን በእኩልነት ላይ የተመሰረተ ሁኔታን ለማቋቋም ከጣርን አሁን በተከፈተው እድል እነ ዶክተር አብይ በሚያዘጋጁልን የወደፊት ምርጫና ስርዓት ውስጥም ተወዳድሮ ያሸነፈ የዲሞክራሲን ባህል አዳብሮ ኢትዮጵያን ወደፊት ለመምራት የሚችል ሁኔታ እየተፈጠረ ስለሆነ በዚህ ተጠቅመን ወደፊት እንራመድ የሚል መልእክት እያስተላለፍኩ ነው። እስካሁን የነበረው ውጅንብር ምን መሰለ በቋንቋ ምክንያት ነው። ጎሳ እለዋለሁ እኔ ብሔር ይበለው ሌላው እኔ ጎሳ ነው የምለው። ጎሳ ማለት በአንድ ቋንቋ አንድ ቋንቋ የሚናገሩ አባላት ያሉበት የሰዎች ስብስብ ነው አንድ ቋንቋ የሚናገሩ። ለምሳሌ አሁን የኦሮሞ ጎሳ ስንል ኦሮምኛ የሚናገሩ ሁሉ ነገዶች የዛ አባል ናቸው ማለት ነው የዛ ጎሳ። ለምሳሌ በኦሮምኛ የኦሮምኛ ቋንቋ የሚናገሩ ወይም የኦሮምኛ የጎሳ አባላት እንደ ከረዩ የሚባል አለ ሰላሌ የሚባል አለ በወለጋ በኩል ያሉት አሉ በቦረና በኩል ያሉ አሉ። እነዚህ ነገዶች ናቸው ቋንቋቸው ትንሽ ለየት ለየት ይላል ግን በደፈናው በኦሮሞኛ የሚግባቡ የኦሮሞ ጎሳ ይባላሉ። እነዚህ ሁሉ በአማርኛም አማርኛ የሚናገሩ በሸዋም ያሉ
በጎንደር በጎጃምም ያሉ ሰዎች ሆነው እንደ አረሆ የሚባሉት ማዝማሪ እንደዚሁም ደሞ ቅማንት እንደዚህ ሁሉ አማርኛ የሚናገሩ ያማርኛ ጎሳ ይባላሉ። አይዮ እያንዳንዱ ስቶስ ነገድ ይባላሉ። እና ያማርኛ ተናጋሪ ጎሳ፣ የኦሮምኛ ተናጋሪ፣ የትግርኛ ተናጋሪ ሁሉ አንድ ላይ ያሉት ሁሉ ጎሳ ይባላሉ። ጎሳ ማለት ቋንቋ ማለት ነው። ቋንቋ ማለት ጎሳ ነው። ሌላ ትርጉም የለው። አገሳ የሚለውም ከዚህ የሚወጣ ነው። ከውስጥ የሚፈልቅ ነገር የቋንቋ ክፍል ነው። ጎሳ ስትል አገሳ ከውስጥ አወጣ ተናገረ ማለት ነው እንጂ ዘር አይደለም፣ የደምን የሚመለከት አይደለም። በጥሩ ምሳሌ ልስጥህ፣ ሁል ቀን የምሰጠው ነው። አሁን እኔ ጀርመን ሀገር ሄጄ ጀርመንኛ የሚናገር ልጅ በወልድ፣ ጣሊያን ሄጄ ጣሊያን የሚናገር በወልድ፣ እንግሊዝ ሄጄ እንግሊዝኛ የሚናገር ልጅ በወልድ፣ አንዱ ልጄ ጣሊያንኛ ስለተናገረ ሌላው ጀርመን፣ ሶስተኛው እንግሊዝኛ ስለተናገረ ወንድማማች መሆናቸው አይፋቅም፣ አይደለም አይሰረዝም፣ የተለያዩ ቋንቋ ስለተናገሩ። እኔም ከነሱ የተለየ የኢትዮጵያ ቋንቋዎችን ስለተናገርኩ አባትነቴ አይፋቅም፣ አይደለም እንደ አባት ነኝ። ስለዚህ ቋንቋ አይደለም ያዛመደን እኛን ልጆቼንና እኔን። ምንድነው ያዛመደን? የኔ ደም የኔ ዘር ውስጥ ያለው ነው ያዛመደን። እኛም በኢትዮጵያ በኩል ስንመጣ ኢትዮጵ አስር ወንዶች ሆሎ ከዛ ስለወጣን የሚያዛምደን ሁላችንንም ኢትዮጵያውያን ኢትዮጵ አባታችንና የእሱ ሚስት የነበረችው እዚሁ ጣና ላይ የነበሩት እንቅዮጵያ ጊዮን የተባለችው ሚስቱ ከነሱ ስለተገኘን ነው። ስለዚህ ዝምድናችን በደም በኢትዮጵ በኩል ስለሆነ የኢትዮጵ ልጆች ነን። በቋንቋ ከሄድን 84 ቋንቋ አለ። አያገናኘንም እሱ በዝምድና አያዛምደንም። መግባቢያ ብቻ ነው። ስለዚህ ሰዎች ግን አልተገነዘቡም። የአንድ ቋንቋ ተናጋሪ ስለሆኑ በስጋም አንድ ዘመድ የሆኑ መስሏቸው ሌላውን ያገልላሉ። እንደዚህ መሆን የለበትም። በስጋ አንድ ስለሆን በደም አንድ ስለሆንን እሱ ላይ ያተኩረን። ኢትዮጵያዊነት ነው። ኢትዮጵያ አባታችን ነው እሱም አገራችንም እሱ የፈጠራት አሁን የተረፈችው ትልቅ አፍሪካ መሞላ ኢትዮጵያ እንደነበር አውርተናል። አሁን አንሳ አንሳ እዚህ ደርሳለች። እዚቹ ቦታ የተፈጠረንና ውጭም ሀገር አሜሪካም እንኳ ከኛ የተወለዱ ትውልድ ኢትዮጵያውያን ሁሉ ዘራቸው በደም ኢትዮጵያዊ ነው። ቋንቋቸው እንግሊዝ ሊሆን ይችላል፣ ጎሳቸው ማለት ነው። እንደ ጥቁር አሜሪካን አሁን ጥቁር አሜሪካኖች ከአፍሪካ ከተወሰዱ 500 ዓመታቸው ነው። ጎሳቸው ምንድን ነው? እንግሊዝ ነው። ጎሳ ቋንቋ ነው ብለናል። ቋንቋ ጎሳ ነው። ያ የጥቁር አሜሪካን ጎሳቸው ወይም ቋንቋቸው እንግሊዝኛ ነው፣ ግን ዘራቸው ጥቁር አፍሪካዊ ነው። እንግሊዝኛ ስለተናገሩ እኛ አንግሎ ሳክሶን ነጭ ነን፣ እንግሊዛዊ ነጭ ነን ቢሉ ይቀበሏቸዋል ነጮቹ? እነሱ ሲላሉ ይሄን አይሉም። እኛኑ ነው የሚመስለው። ዘራቸው ጥቁር አፍሪካዊ ነው፣ ቋንቋቸው ጎሳቸው እንግሊዝ ነው። እኛም ዘራችን የኢትዮጵያ ነው፣ ኢትዮጵ ነው። ቋንቋችን የተለያየ አለ ብዙ እና ይሄ ነው። አንድ ሰው አሁን ለምሳሌ እኔ ኦሮሞ ነኝ ሲል ስለ ዘሩ አይደለም የሚያወራው፣ እሱ ስለ ዘር መስሎታል፣ ግን አይደለም፣ ስለሚያወራው ስለ ቋንቋው ነው። ኦሮሞኛ የሚናገሩ ጎሳ አባል ነኝ ማለቱ ነው። ኦሮሞኛ የሚናገሩ ሰዎች የዛ አባል ነኝ ማለቱ ነው። እኔ ኦሮሞ ነኝ ሲል ስለ ቋንቋው ነው ማውራት የያዘው። በዘሩ ግን የኢትዮጵ ነው፣ ከኢትዮጵ ነው በዘሩ። እኔ አማራ ነኝ ሲል አማርኛ የሚናገሩ ሰዎች አባል ነኝ፣ አንድ አካል ነኝ፣ አንድ ግለሰብ ነኝ ማለቱ ነው እንጂ ዘሬ አማርኛ ነው ማለቱ አይደለም፣ ወይም አማራ ነው ዘሬ ማለቱ አይደለም። ዘሩማ የኢትዮጵ ነው። ትግርኛም የሚናገር ሰው እኔ ተጋሩ ነኝ ሲል ቋንቋዬ ትግርኛ ከሚናገሩ ሰዎች መሀል ነው አንዱ ነኝ እኔ ማለቱ ነው እንጂ በዘሩማ የኢትዮጵ ዘር ነው። የደሸትም የበላይም እየሄደ ከፍ እያለ እስከ ኢትዮጵ፣ ሁላችንንም የኢትዮጵ ነን። በቋንቋ ክልል አድርገን አላዋጣም። ስለዚህ በኢትዮጵያዊነት ላይ አተኩረን አንድ የኢትዮጵያ ልጆች ነን። በዓለም ዙሪያ ያለነው ሁሉ እንፋቀር፣ እንዋደድና ኢትዮጵያ ትበቃናለች፣ ወደፊት እንራመድ፣ ተስፋችን ብሩህ ነው የሚል ነው ባጭሩ። ፕሮፌሰር ፍቅሬ ቶሎሳ ስለነበረን ጊዜ በአማራ ቴሌቪዥንና ተመልካቾቻችን ስም እጅግ አመሰግናለሁ። መልካም ጊዜ። እኔም ይሄ ድል ስለተሰጠኝ በጣም አመሰግናለሁ።